በቅድሚያም አርስተ ዜና በኢትዮጵያ ቃለ ህይወት የደቡብ ቀጠና የርጋ ጨፌ የቤተልሔም ስልጣና ማዕከል ለወጣት መሪዎች ግንቦት 15 እስከ 16 የግንዛቤ ማስጨበጫ ስልጣና ሰጠ የኢትዮጵያ ወንጌላውያን አማኞች ዘማሪያንና ሙዚቀኞች ማህበር ግንቦት 28 በስካይላይት ሆቴል የምስረታ ክብረ በዓልና የራይ ማካፈል መርሃ ግብር አካሄደ የመሠረተ ክርስቶስ ቀን ነገሰኔ 4 2015 ዓ.ም ተከብሮ እንደሚውል ተገለጸ ኦፕሬሽን ሞቢላይዜሽን የተባለ የእንግሊዝ ሚስዮናዊ ድርጅት የፊታችን ክረምት ወጣት አማኞችን ወደ 15 የአውሮፓ ሀገራት እንደሚልገለጸ ከቀናት በፊት በአሜሪካ ደቡብ ካሊፎርኒያ የባህር ዳርቻ ከ4166 በላይ ሰዎች የውሃ ጥምቀት መውሰዳቸው ተገለጸ ሰላም ጤና ይስጥልን ውድ ተመልካቾቻችን በየሳምንቱ የሚቀርብላችሁ ዜና ህይወት ነው ከዜና ህይወት ጋር አብሬያችሁም ቆየው እኔ ጽጌ ሬዳ ነኝ ከምላው የስቱዲዮ ባለሙያዎች ጋር በቅድሚያ የአገሩ ዜናዎች የኢትዮጵያ ቃለ ህይወት የደቡብ ቀጠና ይርጋ ጨፌ ቤተል ስልጠና ማዕከል ለወጣት መሪዎች ከግንቦት 15-እስከ16 የግንዛቤ ማስጨበጫ ስልጠና ሰጡ ግንቦት 24 ቀን 2015 ዓ.ም ምረት ማምሻ ላይ በጀመረው በዚሁ ስልጠና መክፈቻ ላይ የህብረቱ መንፈሳዊ ዘርፍ ኃላፊ የሆኑት አቶ ደሳለኝ እንኳን እንደናመጣቸው ንግግር አደረጉ። ንግግር ካደረጉ በኋላ ለታዳሚያን ቃል እግዚአብሔርን አካፍለዋል። በዚህ ዕለት ምሽትም የሥራ አስፈጻሚ ጉባኤ ተካሂዶ በማግስቱ ለወጣት መሪዎች ሊሰጥ የታቀደው ስልጠና ተጀምሯል የሥልጠናው አዘጋጅ በሆነው በደቡብ ቀጠና ወጣት አገልግሎት የተዘጋጀውና የወጣት ደቀ መዝሙርነት አገር አቀፍ አስተባባሪ የወጣት መሪዎች አሰልጣኝ የሆነው መጋቢ በሰላሙ ባካሎ ሥልጠናውን ሰጥቷል ወጣቱን እናገልግል በሚል ርዕስ በተሰጠውና በዚህ ስልጠና ላይ የወጣት አገልግሎትን አስፈላጊነት የዘመኑ ተግዳሮቶችና ቤተክርስቲያን ቤተሰብና ወጣት መሪዎች ሊኖራቸው ስለሚገባ የአገልግሎት መደጋገፍ ትውልድን ለእግዚአብሔር ክብር ለማሳደግና የወጣቶች አደረጃጀትን በማጠናከር ላይ ትምህርት ተሰጥቷል በስልጠናው ላይ በቀጠና ውስጥ የሚገኙ ህብረት መካከል የ13 ወጣት መሪዎች የተገኙ ሲሆን ከእያንዳንዱ ህብረት የተገኙ ተሳታፊዎች ቁጥር ከአምስት እስከ ሰባት የሚሆን ነው ተብሏል በዚህ ማህበራትም በቀጠናው የመጀመሪያ የተባለው የዚህ ስልጠና ላይ የተካፈሉት አጠቃላይ ተሳታፊዎች ቁጥር 60 ነው በስልጠናው ላይ ወጣቱ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ስለሚያጠናባቸው ስልቶችና ሌሎች ወጣት ነክ ርዕሰ ጉዳዮች ላይ በአምስት ቡድኖች በመከፋፈል ውይይት ተደርጓል በውይይቱ አጠቃለያም አገር አቀፍ የወጣት ማስተባበሪያ ቢሮ እንዲጠናከር የአጭርና የረጅም ጊዜ ወጣት ነክ ስልጠናዎች እንዲቀጥሉም ከተሳታፊዎች ጥያቄ ቀርቧል በመጨረሻም የስልጠና ተሳታፊዎች ባለሰባት ሰባት ነጥብ የአቋም መግለጫ በማውጣት ስልጠናው ተጠናቋል መረጃውን ለህይወት ቲቪ የላከለን የወጣት ደቀ መዝሙርነት አገር አቀፍ አስተባባሪና የወጣት መሪዎች አሰልጣኝ የሆነው መጋቢ በሰላሙ ባካሉን በዝግጅ ክፍላችን ስም እናመሰገናለን የኢትዮጵያ ወንጌላውያን አማኞች ዘማሪያን ሙዚቀኞች ማህበር ግንቦት 28 በስካይላይት ሆቴል የምስረታ ክብረ በዓል በራይ ማካፈል መርሃ ግብር አካሂዷል ባለፈው ሰኞ ምሽት በተካሄደው በዚሁ መራ ግብር ላይ ወንድም ቢንያማ ለ መድረክ የመራ ሲሆን የማህበሩ ፕሬዚዳንት የሆነው ዘማሪ ያገኘው ይደግ ደግሞ የመክፈቻ ና ስለ ማህበሩ የግንዛቤ ማስጨበጫ ገለጻ አድርጓል በመቀጠልም የኢትዮጵያ ወንጌላውያን አማኞች ዋና ጸሐፊ የሆኑት ፓስተር ጻዲቆ አብዶ የመግቢያ ንግግር ያደረጉ ሲሆን ከዚያ በኋላ ወጣት ዘማሪያን በዝማሬ አገልግለዋል ቃለ ቃል እግዚአብሔርን ያካፈሉት ፓስተር ጌቶ አያሌው በበኩላቸው ለአገልግሎቱ ሾሞኝ በሚል ርዕስ ወቅታዊ መልእክት አስተላልፈዋል የማህበሩ ምክትል ፕሬዚዳንት የሆነው የሙዚቃ ባለሙያ ወንድም ረታ ጳውሎስ ከኢትዮጵያ ወንጌላውያን አማኞች አንጻር የዝማሬ የመዘምራንና የሙዚቃ አገልግሎት ታሪክ ገጽታን የሚያስቀኝ ጥናታዊ ጽሁፍ አቅርበዋል በዚህም በዘመናችን በዝማሪው አገልግሎት ላይ የሚታዩ ክፍተቶችን አመላክቷል የማህበሩ ጸሀፊ የሆነው ዘማሪ አቤኔዘር ለገሰ በበኩሉ የማህበሩን ቀጣይ ና እቅድ ያስቀኘ ጽሁፍ አቅርበዋል በመጨረሻም ቢሮ ለማደራጀት ና አስተባባሪ ለመቅጠር የገቢ ማሰባሰቢያ ፕሮግራም ከተካሄደ በኋላ አንጋፋ መካከለኛና ወጣት መዘምራን በጋራ በዝማሪ አገልግለው የመርሃ ግብሩ ፍጻሜ ሆኗል የመሰረተ ክርስቶስ ቀን ሰኔ 4 2015 ዓ.ም ተከብሮ እንደሚውል ተገለጸ። ሪፖርተራችን አሸናፊ ወልደ ዮሐንስ እንደሚከተለው ያቀርበዋል። ከቤተ ክርስቲያኒቱ የፌስቡክ ገጽ ላይ ያገኘነው መረጃ እንደሚያመለክተው ክብረ በዓሉን ማዘጋጀት ያስፈልገው አሁን ያለው ትውልድ የቤተ ክርስቲያኒቱን ታሪክ በማወቅ አስተምረዋንና ማንነቷን እንዲጠብቅና ከእግዚአብሔር የተቀበለችውን ተልኮ እውን ለማድረግ እንዲነቃቃ ለማድረግ ነው ይላል በዓሉ ታረቁ ብለን ስለ ክርስቶስ እንለምናለን በሚል መሪ ጥቅስ እንደሚከበር ይፋ ያደረገው መግለጫው ይህ የክብረ በዓል በቤተ ክርስቲያኒቱ አባላት ዘንድ ነገ ሰኞ ሰኔ አራት ተከብሮ እንደሚውልም ገልጿል በክብረ በዓሉ ዕለት ከሚካሄዱ መርሃ ግብሮች መካከል የእግዚአብሔርን ቃል ማስተማር በተለያዩ ቋንቋዎች መዘመር የእርቅ ወንጌልን ለሌሎች በማድረስ ወንጌልን በመመስከርና ቤተ ክርስቲያንን በመትከል ለተጉ መሪዎች የውቅናና የምስጋና የምስክር ወረቀት በመስጠት በመስቀሉ ሥራ የተጠበቀውን የመንፈስ አንድነትና ለእርቅ ወንጌል የመኖርና አስፈላጊነት የሚያስረዱ የመጽሐፍ ቅዱስ ክፍሎችን በማንበብ አማኞች በብሔር በጎሳ በቋንቋ በኑሮ ደረጃና መሰል ጉዳዮች የተለያዩ ቢሆኑም አካል የሆነው አንዱ እግዚአብሔር ልጆችንና የአንድን መንግሥት ወራሾች መሆናቸው እንዲረዱ በማሰማር በአባቶችና እናቶች ጸሎት እንዲሁም ማድ በመቁረስና እውነቶችን በድምፅና በምስል በመሰነድ መሆኑን መግለጫው ያስረዳል አሁን ወደ ውጭ አገር ዜናዎች አልፋለሁ ኦፕሬሽን ሞቢላይዜሽን የተባለ የእንግሊዝ ሚሶናዊ ድርጅት የፊታችን ክረምትን ወጣት አማኞችን ወደ 15 የአውሮፓ ሀገራት እንደሚልክ ተገለጸ ሪፖርተራችን አሸናፊ ወልደ ዮሐንስ እንደሚከተሉ ያቀርበዋል ኦፕሬሽን ሞቢላይዜሽን የተባለ እንግሊዝ ሚስዮናዊ ድርጅት የፊታችን ክረምት ወጣት አማኞችን ወደ 15 የአውሮፓ ሀገራት እንደሚልክ ገለጸ እንደ ድርጅቱ ገለጻ በእንግሊዝ የሚገኙ ዕድሜያቸው ከ18 ዓመት በላይ የሆኑ ክርስቲያን ወጣቶች ወደ ተለያዩ 15 የአውሮፓ ሀገራት በመጓዝ ለስደተኞችና ለሕፃናት የደህንነትን ወንጌል እንዲያካፍሉ ይደረጋል በዚህም ወጣቶቹ የተግባቦት አቅማቸውን ከማጎልበታቸውን በላይ በድፍረት እምነታቸውን ለሌሎች የማካፈል አቅማቸውን ያሳድጋሉ ይህ አጉር አቀፍ ፕሮጀክት የሚቆየው ከሰኔ አጋማሽ እስከ ነሐሴ አጋማሽ ሲሆን የወንጌል ተልኮንም አንግበው ከእንግሊዝ በመነሳት ወደ ተለያዩ አገራት ለሚጓዙት ወጣቶች በየአገራቱ ስላለው የባህል አውድና የህዝቦች የህይወት ዘይቤ የግንዛቤ ማስጨበጫ ገለጻ ይሰጣቸዋል የኦፕሬሽን ሞቢላይዜሽን መስራችና አንቀሳቃሽ የሆኑት ሚስተር ጆርጅ ዌቨር ይህ የሚሶናይነት ተልኮ ሬስ አክሮስ ዩሮፕ ወይም በሩጫ አውሮፓ ማዳረስ የሚል ስያሜ እንዳለው ተናግረዋል ሚስተር ጆርጅ ከዚሁ ጋር አያይዘውም የወጣቶቹ የዩንጌል ተልኮ ክርስቲያን ባልሆኑ ወገኖች ላይ ብቻ የሚያተኩር ሳይሆን በመንፈሳዊ ህይወታቸው የደከሙ ክርስቲያን ወገኖችን ጭምር በመጎብኘትና በማጽናናት ማነቃቃትንም የሚያካትት ነው ብለዋል በዚህ ተልእኮ ላይ ተካፋይ ለመሆን የሚፈልጉ ወጣቶች እስከ ሰኔ አስር መመዝገብ እንደሚችሉም አስተባባሪው ለክርስቲያን ፖስት ገልጸዋል ከቀናት በፊት በአሜሪካ ደቡብ ካሊፎርኒያ የባህር ዳርቻ ከ4166 በላይ ሰዎች የውሃ ጥምቀት መውሰዳቸው ተገለጸ በርካታ አሜሪካውያን የተጠቀሙበትን ይህንን ታላቁነት በመላው አገሪቱ የሚገኙ ሰስ ቤተክርስቲያናት በመተባበር ስፖንሰር ያደረጉት ሲሆን ይህ የጋራ መንፈሳዊ መድረክ የተዘጋጀበት ምክንያት መንፈሳዊ መነቃቃት ለማምጣትና በሀገሪቱ ቤተክርስቲያናት መካከል መቀራረብን ለመፍጠር እንደሆነ ተነግሯል የዚህ ታላቅ የህብረት ጊዜ አዘጋጆች መካከል አንዱ ግንባር ቀደም የሆኑት የካሊፎርኒያ ኦሽንስ ቸርች ዋና መጋቢ ፓስተር ማርክ ፍራንሲ ናቸው ታዲያ ፓስተሩ ለክርስቲያን ፖስት እንደተናገሩት ይህንን ራእይ ከጌታ የተቀበሉት ባለፈው ዓመት እንደነበረና ጌታ ለሰጣቸው ምሪት የመታዘዝ ሀሳቡን ለሌሎች ማካፈላቸው ገልጸዋል ፓስተሩ ገለጻቸውን በመቀጠል አገራቸው አሜሪካ በመንፈሳዊ ጨለማ ውስጥ እንደምትገኝ በመግለጽ በውሃ ጥምቀት ዕለት የነበረውን የጋራ አምልኮ የጸሎትና የእግዚአብሔር ቃል ለመካፈል ጊዜ ቤተ ክርስቲያን በአንድ ልብ ቢተባበሩ ቢቀባበሉ ይህንን አገራዊ ጨለማ ለመክፈፍ የሚያስችል እምነት መንፈሳዊ አቅም እንዳላቸው አመላካሽ ነው ብለዋል በውሃ ጥምቀት መርሃ ግብሩ ላይም ተሳታፊ የሆኑት በርካታ ወገኖች በዚህ የህብረት ጊዜ በመነቃቃት መታነጻቸውና መጽናናታቸውን ለክርስቲያን ፖስትና ሌሎች ክርስቲያናዊ መገናኛ ብዙሃን ተናግረዋል ከሶስት ዓመታት በፊት እንደ አውሮፓያን የዘመን ቀመር በ2020 በዚያ ስፍራ ተዘጋጅቶ የነበረውን ተመሳሳይ የጋራ መድረክ የተጠቀሙት ነፍሳት ቁጥር 1000 ብቻ እንደነበር ዘገባው አስታውሷል ውድ የህይወት ቲቪ ተመልካቾች እስካሁን አብራችሁ የነበርኩትን እኔ ጽጌ ሬዳ ነበርኩኝ ከመላው የሱዲዮ ባለሙያዎች ጋራ ማንኛውም የዜና ጥቆማ ካላችሁ ከስር በምትመለከቱ ስልክ ቁጥር ልታደርሱ ትችላላችሁ የሳምንት ሰው ይበላል